presentation sustainability na beauty lay yatokore nabere. Yeah, Salome presentation. It was amazing. በአጋጣሚ ነው መጥቼ ፕሮግራሙን የተካፈልኩት ቢሆንም በጣም ጥሩ ጊዜ ነበረን በጣም ጎበዝ ናት ያቀረበች አቀረ በጣም ወድጀዋለሁ እና ያላወቅኳቸው እስካሁን የነበሩ ነገሮችን ብዙ ነገር አውቄያለሁ እና ወደፊት ቤት ለመስራት ካሰብኩ ራሱ ሰሞ መክራት ይመስለኛል ኔቸር ልሰጠን የሚችለው ነገር ኦልሞስት እያለቀ ነው ለቀጣይ ጀኔሬሽን መጠቀም ካለብን አሁን ያለውን ነገር በአግባቡ መጠቀም አለብን አሱስ ነገሮች አይተናል ፕሮግራሙ በጣም ነበር ብዙ አመት ኢንተርቪው ዲዛይን እንደማሳለፋ መጥተን ታወራለን ጥንቅቅ ያለና ሙሉ የተሟላ ኢንፎርሜሽን ነው ይዛለን የቀረበችው Today, we are celebrating Creative Arts second year anniversary regarding the accomplishment that we have in the center, in the hub, and the support and the activities that we have done across the ecosystem of creativity and art, basically. So this is the second day, and we're celebrating it with Salome Dainacho regarding the interior design, International Interior Design Day. And without further ado, I'll invite Salome to the stage. She's the founder and the directing manager of Baroque. And please, Salome, come to the stage. And yeah. Thank you, Ebenezer. ተፈራራችሁ ሰሎሜ ይባላል ኢንተሪየር ዲዛይነር ነኝ ባሮክ ኢንተሪየርስ ኤንድ ኢቨንትስ ኢንባል የኢንተሪየር ዲዛይን እና የኢቨንት ኦርጋናይዚንግ ፈርም አለ ብዙ ጊዜ ኢንተሪየር ዲዛይነር ነኝ ብዬ ብዙ ሰዎች ምን ተመሰሪው ይሉኛል ኢንተሪየር ዲዛይነር ነኝ እላለሁ ከዛ የሚቀጥለው ጥያቄያቸው ምን አይነት ዲዛይን ነው ዲዛይን የምታደርጊው ይሉኛል እና ብዙ ጊዜ ደግሞ መልሴ የኮመርሻል ስፔስ ነው ዲዛይን የማደርገው ብዬ ላለሁኝ ከዛ ደግሞ እንደገና ራሴን ጠይቋለሁ ነኝ እንዴ ላለኝ የኮመርሻል ስፔስ ዲዛይነር ነኝ የኮመርሻል ስፔስ ዲዛይነር ምን ምን ማድረግ አለበት በኋላ ወደ ኋላ ሄጄ ስለ ራሴ ማስታወስ ጀመርኩኝ በጣም ልጅ ሆኜ ኢንቴሪየር ዲዛይን ምን እንደሆነ ሳላቅ ሜቢ ፋሽን ዲዛይን ሆናል ሰርቼ ማቀው እንጂ ኢንቴሪየር ዲዛይን የሚባል ነገር ሰርቼ በማላቅበት ጊዜ ብዙ ነገሮችን ዲዛይን አደረግ ነበረ ለምሳሌ ጅንስ ሱሪ ሲያረጅ ያንን ጨርቅ ቆራርጬ ያረጀ የስኒከር ሶል ላይ ሰፍቼው በእጄ ሰፍቼው ጫማ አረገው ነበረ ከዛ ደግሞ አንድ ጊዜ ቸርቸር ጎዳና መንገድ ላይ መስቀል የተጠለፈበት ቦርሳ አየሁኝ እና ያረጀ ጋቢ ፈልጌ እሱን ቆርጬ ከሌላ ያረጀ አበሻ ቀሚስ ላይ ደግሞ መስቀሉን ቆርጬ እላዩ ላይ ሰፋሁበትና ቦርሳ አድርጌ ትምህርት ቤት ይዤ ሄጄ አውቃለሁ። በሌላ ጊዜ ደግሞ ስፒድና የተበተኑ ጨሌዎች ፈልጌ እነሱን ሰካክቼ ጆሮ ጌጥ አድርጌ ለጓደኞቼ ይኸው የሰራሁት ጆሮ ጌጥ እያልኩኝ ሳሳያቸው ነበረ። ይሄ ሁሉ ምን አስታወሰኝ? ሳላቀው ለካ ሰስተነብል ዲዛይን ዲዛይን እያደረኩ ነው ማለት ነው። የአሁኖቹን ጊዜ ወጣቶቹን አላቅም እንጂ እኛ ምንም ነገር አንጠልም ነበር። በእኔ ጀነሬሽን አንጥልም፣ የማንጥለው ደግሞ ስለተቸገረ ብቻ አልነበረም። አንድን ነገር ወደ ሌላ ነገር ፈጥረነው ቀይረነው ይኸው እኔ የሰራሁት ብሎ ማሳየት በጣም ያኮራል ነበረ። አሁን እነዛ ነገሮች ሁሉ ጠፍተው ሁልጊዜ አዳዲስ ነገር ነው ያለ። ቤታችን ውስጥ እንኳን ስንገባ አዲስ የምናወራው ታሪክ የለም። ይሄ እኮ የአያቴ ነበረ፣ ይሄ የአባቴ ነበረ፣ ይሄ ለእንዲህ ጉዳይ ነበር፣ ወደ እንደዚህ ቀይሬው ነው የምንለው። ግን አሁን ሂስትሪ ያለው የምናወራው ነገር ቤታችን ውስጥ አለ፣
የለም እንግዲህ ዛሬ ስለምንዳውራ እንደሆነ ከዚህ መነሻ ምታገኙ ይመስለኛል በመጀመሪያ ክሬቲቭ ሀብ ኢትዮጵያ በጣም በጣም ነው ማመሰግነው እንኳን አደረሳችሁ ለሁለተኛ አመታችሁ ዛሬ ደግሞ በዓለም ላይ ሜይ 27 የወርልድ ኢንቴሪየርስ ዴይ ተብሎ ይከበራል ለ35ኛ ጊዜ ነው ሲከበር በዓለም ላይ በሌሎች ሀገሮች ላይ እኛ ደግሞ ኢትዮጵያ ለሁለተኛ ጊዜ እያከበርነው ነው የዛሬ ዓመት እንደዚሁ ትንሽ ግሩፕ ብንሆንም ኢንቴሪየር ዲዛይነሮች ተሰብስበን ቀኑን አስበነው ውለን ነበር ዛሬ ደግሞ ክሬቲቭ ሀብ ይህንን አጋጣሚ ስለሰጠን አብረን እንደገና እናከብራለን ይሄ ወርልድ ኢንቴሪየርስ ዴይ ለሁል ሜይ ሊከበር ያደረገው ደግሞ IFI የሚባል ድርጅት ነው International Federation of Interiors ይባላል 1955 ነው የተቋቋመው ይሄ ፌዴሬሽን 1955 ሲቋቋም ዋናው ዓላማው ምን ነበረ? የተለያዩ አሶሲዬሽኖች ፕሮፌሽናሊዝማቸውን ለማስከበር ለማሳደግ ኔትወርክ ለማድረግ እንዲሆን ተብሎ ከ1955 ጀምሮ 60 ዓመት በመጀመሪያ የተከበረው ሚዩኒክ ነበረ ከዛ በኋላ ግን all over the world ይከበራል እንግዲህ እኛም አንድ ቀን እንቀላቀላለን ብለን እናስባለን እንደውም በጣም የምታኮራኝ አንዲት ናይጄሪያዊት ኢንቴሪየር ዲዛይነር ፕሬዚዳንትም ሆና ነበረ እዚህ ማህበር ውስጥ ስለዚህ እኛም አንድ ጊዜ አንድ ቀን እንቀላቀላለን ብለን እናስባለን አንድ ብለን ዛሬ ሁለት ብለናል አንድ ቀን ደግሞ አንድ ቦታ እንደርሳለን ብዬ አስባለሁ እና ይሄ IFI ለዛሬው የወርልድ ኢንቴሪየርስ ዴይ የመረጠው ርዕስ ሰስቴናብሊቲ ዲዛይን ኤንድ ቢዩቲ ይባላል በመጀመሪያ እስቲ ይሄ ሰስቴናብል ዲዛይን የሚለው ርዕስ ለምንድን ነው እንደዚህ ሆት ቶፒክ የሆነው? Everywhere we go, in every sector, in every industry, sustainability በጣም ሆት ቶፒክ ሆኖ ሁሉም ሰው የሚነጋገርበት ነገር ነው። ለምንድን ነው ይሄ ነገር በአሁን በኛ ጊዜ በጣም እንደዚህ አንገብጋቢ ጉዳይ ሆኖ እየተነገረ ወይንም አሳሳቢ ጉዳይ ሆኖ የምንነጋገርበት ለምንድን ነው? Sustainable design ስንል መለኪያ የምናደርገው ነገር ለረጅም ጊዜ የሚያገለግል ብዙ ገንዘብ ማያስወጣ ግን ውበቱን የቀነሰ ማለታችን አይደለም። ሰስተነብል ዲዛይን ስንል ከአሁን የበለጠ ለወደፊት ለሚመጡት ትውልዶች አሁን ያለንን ዓለም የምትሰጠንን ነገር እንዴት አድርገን ሪዘርቭ እናደርግላቸው እንዴት አድርገን ሳይበላሽ እናስተላልፍላቸው የሚለውን ነገር ሞር እንድናስብበት የሚያደርግ ነው። ከሱ የበለጠ ደግሞ አሁንም ያለ ነው አሁንም በዚች ዓለም ላይ የምንኖሩ ሰዎች እንዴት አይነት ጤናማ የሆነ ደህንነት የሚሰጠን አይነት ኑሮ እንኑርበት ያንዳንዱ የምንፈጥረው ነገር የምንሰራው ነገር እንዴት አድርገን ነው ሰስተነብል አድርገን የምንጠቀምበት የሚለውን ለማለት ስለ ኤኮ ዲዛይን እና ግሪን ዲዛይን እያልን የምንጠራው ሆኖ ይታወቃል። ለመሆኑ የሰስተነብል ዲዛይን ጽንሰ ሀሳቦች ምን ምንድን ናቸው? እዚህ ላይ ለምንጠራቸው እንግዲህ አንደኛው ምንድነው? ኢንቫይሮንመንታል ሬስፖንሲቢሊቲ ነው። ኢንቫይሮንመንታል ሬስፖንሲቢሊቲ የሚሰማን ዜጎች መሆን አለብን። ይሄ ማለት ምን ማለት ነው? አካባቢያችን ላይ አሉታዊ ተጽዕኖ የሚያመጡ ምንም አይነት ፕሮዳክቶችን አለመጠቀም ወይም መቀነስ ማለት ነው። የምንጠቀምባቸው ቁሳቁሶች፣ ምርቶች በተቻለ መጠን አካባቢያችንን የሚበክሉ ለእኛ ጤንነትም ሆነ ደህንነት ለዓለምም ለራሷ ለምድሪቷ መጥፎ አሉታዊ ተጽዕኖ ካለው ያንን መቀነስ ማለት ነው። የኢንቫይሮንመንታል ሬስፖንሲቢሊቲ ማለት ሁለተኛው ደግሞ conservation and resources ነው። ያ ማለት የተፈጥሮ ሀብትን ጥበቃ ማለት ነው። እንዴት ነው የተፈጥሮ ሀብትን የምንጠብቀው? በተለያዩ ኢንዱስትሪዎች የተለያየ አይነቶች አሉ። ነገር ግን እኛ እንደ ኢንቴሪየር ዲዛይነር ለምሳሌ
በምንሰራቸው ዲዛይን በምናደርጋቸው ነገሮች ውስጥ ሁሉ የተፈጥሮ ሀብትን ሊጠብቁ የሚችሉበት መንገዶች አብረን መምከር መቻል አለብን፣ አብረን ማካተት መቻል አለብን ማለት ነው። ሌላው የውጭውን ብቻ ሳይሆን ደግሞ የቤት ውስጥ ብክለት መቀነስ አለብን። የቤታችን ውስጥ ያለው አየር ንጹህ እንዲሆን፣ ፖሊሽን የሌለው እንዲሆን፣ ቬንትሌት ቢያደርግ፣ እነዚህ ሁሉ በማድረግ ደግሞ የቤት ውስጥ አካባቢ ጥራትን መጠበቅ እንችላለን ማለት ነው። ሌላው ላይፍ ሳይክል ቲንኪንግ ብዙ ጊዜ አናስበው የምናስበው ይሄ ውሃ እዚህ ጠረጴዛ ላይ መምጣቱ ነው እንጂ ይሄ እዚህ እስኪደርስ ድረስ የነበረው ፕሮሰስ አናስበው። ግን እንደ አንድ ኢንቴሪየር ዲዛይነር የምንመርጣቸው ፕሮዳክቶች ማሰብ ያለብን ከመነሻው እስከ መድረሻው። ከመነሻው ስንል ለምሳሌ ተክል ከሆነ ያንን ተክል ለማብቀል ያለው ፕሮሰስ ነው። ያንን ተክል ወስደን ወደ ፕሮዳክት ለመቀየር ያለው ፕሮሰስ ምንድን ነው? ፕሮሰስ ተደርጎ ወደ ፕሮዳክት የሚቀየርበት ቦታ ላይ ያለው ነገር ፕሮሰሱ ምንድን ነው? መጨረሻ ላይ ለአገልግሎት ሲውል እንዴት ነው? አገልግሎት የሚውልበት ጊዜ ለረጅም ጊዜ ነው? ለአጭር ጊዜ ነው? በኋላ ያንን ፕሮዳክት ወደ ሌላ ነገር መቀየር ብንችል እንችላለን ወይ? እነዚህን ሁሉ ያንን ላይፍ ሳይክል አብረን ማሰብና መገንዘብ ያስፈልገናል ማለት ነው። ሌላው ቅድም እንዳልኩት ሰስተነብል ስንል በግድ አስቀያሚ ይሁን ማለት አይደለም። ሰስተነብል ይሁን ሲባል ስለዚህ ለአይን ማራኪ የሆነ ነገር እኮ ደስታ ራሱ የሚያመነጨው የጤንነት ስሜት አይደለ? ስለዚህ ስለሱ ማሰብ አለብን። ሁልጊዜ ባላንስ ማድረግ አለብን። ሰስተነብሊቲ ኤንድ ቢዩቲ ቪዥዋል አፕሊንግ እንዲኖረው አድርገን አብረን ማሰብ ይኖርብናል። ሰስተነብል ዲዛይን ማለት ይሄ ማለት ከሆነ ምንድን ነው ቤኔፊቱ? ምንድን ነው የሚጠቅመለኝ? ምንድን ነው ለዚች ዓለም ያለው ፋይዳ ምንድን ነው ብለን እንጠይቅ። አንደኛው የቪዥዋል አፕል ስምን ማለታችን ነው። እንዳልኩት ለአይናችን ግቡ የሆነ ደስ የሚለን ነገር፣ ደስ የሚለን አካባቢ፣ ደስ የሚለን ፕሮዳክት መፍጠር ማለት ነው። ሰስተነብል ዲዛይን ኢኮኖሚካሊ ኮንሽስ ሆነን የምንመርጣቸው ነገሮች ናቸው። ውበታቸውን ማሰብ አለብን። አይናችንን ቢይዙ መሆኑ የሚችሉ መሆን አለባቸው። በተቻለ መጠን ደግሞ ተፈጥሯዊ የሚሆኑ ጥሩ ነው። ለምሳሌ አሁን እዚህ ስዕል ላይ እንደምታዩት እንጨት እናያለን፣ ድንጋይ እናያለን፣ ብርሃን እናያለን። እነዚህ ሁሉ ተፈጥሯዊ ነገሮች ናቸው። ነገር ግን ይህንን ስዕል ራሱ ስናየው ይሄ ቤት እንዴት ለአይን ደስ የሚል ማራኪ የሆነ ውጤት እንዳለው እናያለን ማለት ነው። ሌላኛው ደግሞ ኤንቫይሮንመንታል ቤኔፊት የሚሆንልን ደግሞ ምንድን ነው? በአካባቢያችን ያሉትን ኃይል ቆጣቢ የሆኑ ነገሮችን መጠቀም ማለት ነው። ለምሳሌ በቀላሉ እዚህ ቤት ከውጭ ያለው ብርሃን በቀላሉ እንዲገባ ስላደረገ ቤቱን ብርሃን ሰጥቶታል። ስለዚህ አርቲፊሻል ላይት ሳንጠቀም በናቹራል ላይት በመጠቀማችን ኃይልን ቆጥበናል ማለት ነው። ልክ እንደዚሁ ማሞቂያ ወይም ማቀዝቀዣ ቤት ውስጥ የምንጠቀምባቸውን ነገሮች ሁሉ ከቴክኖሎጂ ጋር እያዋሃድን ኤነርጂን ሴቭ ማድረግ ኢንቫይሮንመንታል ቤኔፊት ልናገኝበት እንችላለን። ሌላው ሄልዝ ዌልቢንግ ይባላል። ይሄ ደግሞ ስለ ጤናችንና ስለ ደህንነታችን ማሰብ ነው። ለምሳሌ የታፈገ ቤት ውስጥ መኖር ለጤንነታችን ጥሩ አይደለም። ስለዚህ ኤር እንደ ልብ የሚዘዋወርበት ተደርጎ ቤት ዲዛይን ይደረግ። በመስኮት ገብቶ በበር የሚወጣ አየር ቬንቲሌሽን ወይም ሌሎች ቴክኖሎጂዎችን በመጠቀም ሜካኒካል የሆኑ ቴክኖሎጂዎችን በመጠቀም አየር ሰርኩሌት እንዲያደርግ ካደረግን ለጤንነታችንና ለደህንነታችን የሚሆን የቤት ውስጥ ዲዛይን አደረግን ማለት ነው። ከዛ ደግሞ የምንጠቀምባቸው ቀለሞች ለምሳሌ ኬሚካል ያላቸው ከሆኑ ሳናውቀው ለረጅም ጊዜ እነዛን ነገሮች በመተንፈስ ጤናችንን ልንበትን እንችላለን። ስለዚህ የምንጠቀምባቸው ቀለሞች ምን አይነት ናቸው? ለጤና ጎጂ ከሆኑ ለጤና ጎጂነት የሌላቸው ወይም ደግሞ አትሊስት የቀነሰ ያላቸው በመምረጥ ኢንቴሪየር ዲዛይናችን ላይ ልናውላቸው እንችላለን።
ስለብርሃን አውተናል እነዚህ ቤት ውስጥ ለጤና እንዲመቹ ማድረግ ንጹህ አየር በቂ ብርሃን እንግዲህ ለቁጥ የሙቀትና የቅዝቃዜ ባላንስ የሚያደርጉ መካኒካል ቴክኖሎጂዎችን መጠቀም ለጤንነታችን ብቻ ሳይሆን ምርታማ እንድንሆን ያደርገናል። ለምሳሌ ልክ እነዚህ ነገሮች ሁሉ የሚያካትት ቢሮ ውስጥ የሚሰራ ሰው ጨለማ ውስጥ ሆኖ አይኑን በጣም እየተቸገረ ከሚሰራው ሰው የበለጠ ምርታማ ያደርገዋል ማለት ነው። ስለዚህ ጤንነትና ደህንነት ብለን ስንል ምርታማነት ልማዱ እንደሚጨምር ማሰብ ነው። እነዚህ ነገሮች ሁሉ ዲዛይን ለማድረግ ሰስተንብል ዲዛይን ነው ዲዛይን የማደርገው ብሎ ለማለት ምን ምን አይነት ማቴሪያሎች መጠቀም አለብን? በመጀመሪያ አንዱ ትልቁ ችግራችን ኢንቴሪየር ዲዛይንን ዲፋይን ስናደርገው ውበት ብቻ ስለምናደርገው መሬቱን ተነጥፎ ቀለሙን ተቀብቶ የሽንት ቤት እቃውን ተቀምጦ መብራቶቹም ተደርድረው መጨረሻ ላይ ኢንቴሪየር ዲዛይን ነው የሚጠራው። ያ ማለት ቆንጆ ወንበርና ቆንጆ ጠረጴዛ፣ ቆንጆ አልጋ ልብስ፣ ቆንጆ መጋረጃ፣ ቆንጆ ምንጣፍ እንዲያደርግ ማለት ነው። ግን የኢንቴሪየር ዲዛይን ስራ ከዛ ባለፈ ነው እና ምንድን ነው ማድረግ ያለብን? እነዚህ ማቴሪያልስ የምንላቸው ፊኒሽንግ ማቴሪያልስ መረጣ ላይ ትልቅ ኢንቮልቭመንት አለን። ስለዚህ ላስት ሚኒት ለማሳመር እንደ ኩል መቀባቶ ሜካፕ ለማድረግ የምንጠራ ሳንሆን ከመጀመሪያው አንድ ግብሪት ሲሰራ ከሌሎቹ ባለሙያዎች እኩል አብረን ተጠርተን የምንመርጣቸው ፊኒሽንግ ማቴሪያሎች ሰስተነብል ማቴሪያልስ መሆናቸው መምረጥ መቻል አለብን። ያ በጣም ትልቅ ጥንቃቄ የሚፈልግ እውቀት የሚፈልግ በተቻለ መጠን በየጊዜው እንዳልኩ ይሄ ሰስተነብል ዲዛይን የሚለው ቶፒክ በዓለም ላይ በጣም ትልቅ አነጋጋሪ ነገር ስለሆነ የምንመርጣቸው እቃዎች ከየት ሀገር ነው የመጡት? በምንድን ነው የተሰሩት? እንደገና ሪሳይክል መደረግ የሚችሉ ናቸው ወይ? ወይም ደግሞ ሪሳይክል ማቴሪያል ናቸው ወይ? እነዚህን ሁሉ ተገንዝበን ነው መምረጥ የሚገባን ማለት ነው። እነዚህ ሰስቴነብል ፊኒሽንግ ማቴሪያልስ ተብለው የተመረጡ ብዙ ነገሮች አሉ፣ ግን ጥቂቶቹን ዛሬ ለማንሳት ሞክራለሁ። ከእነሱ መካከል አንደኛው ባምቡ። ባምቡ እንግዲህ ማንም ማያውቅ የለም፣ ሀገራችን ውስጥ ይበቅላል። በጣም ብዙ የተለያዩ አገሮች ውስጥ በተለያየ አይነት ክላይሜት ውስጥ የሚያድግ ተክል ነው። ባምቡ እንደ አንድ ሰስተነብል ማቴሪያል የሚቆጠር ነው። ለፈርኒቸር ይሆናል፣ ለመሬት ወለል ይሆናል፣ ልብስ ይሆናል። ፋሽን ዲዛይነሮች አላችሁ እዚህ ውስጥ? ፋብሪክ ይሆናል። የተለያየ አይነት ነገሮች ልንሰራበት የምንችለው ተክል ነው። ስለዚህ እንደ አንዱና ዋናው ሰስተነብል ፊኒሽንግ ማቴሪያል ሆኖ ባምቡ ይቆጠራል። ለምንድን ነው ባምቡ አንደኛው ሰስተነብል ፊኒሽንግ ማቴሪያል ሆኖ የሚቆጠርበት ምክንያት ምንድን ነው? አንደኛው እንዳልኳችሁ አፍሪካ ውስጥ ይበቅላል፣ ኤዥያ ውስጥ አለ፣ ሳውዝ አሜሪካ ውስጥ አለ፣ አውስትራሊያ አለ። የትም ቦታ በየትኛውም አይነት ወይዘር ኤንቫይሮንመንት ውስጥ ማደግ የሚችል ፕላንት ስለሆነ ነው። ከሱ የበለጠ ደግሞ በጣም አጭር ጊዜ ነው የሚፈልገው። ከተተከለበት እስከ ሃርቨስቲንግ ታይም የሚወስደው ከሶስት ዓመት እስከ አምስት ዓመት ብቻ ነው። ስለዚህ በቀላሉ ማደግ የሚችል ስለሆነ በጣም ሰስተነብል ነው ብለን እንለዋለን። በሚያድግበትም ጊዜ ስፔሻል የሆነ ፈርቲላይዘር ወይም ፔስቲሳይድስ አይፈልግም፣ ኢሪጌሽንም አይፈልግም። ፑር ሶይል ላይ መቀል ይችላል። 30% ኦክሲጅን ሪሊዝ ያደርጋል። በጣም ትልቁ ስጋት ለኢንቫይሮንመንታችን ትልቅ አስተዋጽኦ ያለው ነገር 30% ኦክሲጅን ከሌሎች ፕላንቶች የበለጠ ፐርሰንቴጅ ዋይዝ ሪሊዝ ያደርጋል። ለፕሮዳክሽን ደግሞ እንደዚሁ ሎወር የሆነ ኮስት ነው የሚፈጨው። ስለዚህ ብዙ ኢንቫይሮንመንታል ኢምፓክት የለውም። ስለዚህ ባምቡ እንደ አንደኛው የሰስተነብል ፊኒሽንግ ማቴሪያል ነው። ሌላው ሪሳይክልድ ግላስ ይባላል። ሪሳይክልድ ግላስ የምንላቸው በየቤታችን ተሰባብረው የምንጠላቸው ማለት ነው። ብርጭቆ፣ ሳህን፣ መስታወት፣ ጠርሙስ፣ የቢራ ጠርሙስ፣ የዊስኪ ጠርሙስ፣ ኦል ካይንድስ ኦፍ መስታወት፣ እነሱን መልሰን ወደ ሌላ ፕሮዳክት መቀየር አንደኛው
እና እነሱ የተቀየሙትን ፕሮዳክቶች መጠቀም አንደኛው የሰስተነብል ዲዛይን ማቴሪያል ነው ማለት ነው። ለምሳሌ አሁን በጣም ፖፑላር የሆነው እንደምታዩት የኪችን ካውንተሩ በሙሉ የተሰራው በሪሳይክልድ ግላስ ነው። የሪሳይክልድ ግላስ አንደኛው ጥቅሙ ምንድን ነው? አንደኛ አሁንም እንደገና ሪሳይክል ልናደርገው እንችላለን። ሁለተኛ ለመጀመሪያ ጊዜ ከምናመርተው ግላስ ያነሰ ኤነርጂ ነው የሚፈልገው። ምክንያቱም እነዚህ የተሰባበሩ ብርጭቆዎች ግላሶች ተሰብስበው ክራሽ ይደረጉና እነሱ ሜልት ተደርገው ነው እንደገና ወደ ሌላ ፕሮዳክት የሚቀየሩ። ስለዚህ አዲስ ግላስ ለመፍጠር ከሚፈጀው ያነሰ ኤነርጂ ነው ያንን የተሰባበረ ግላስ ለማቅለጥ የምንጠቀመው። እና በጣም ኮስት ዋይዝም በጣም ቺፐር ነው፣ በጣም ያምራል፣ ዲዩረብል ነው። አሁንም እንደገና ስለምንጠቀምበት የቆሻሻን ስምችትም እንቀንሳለን ማለት ነው። ስለዚህ ሪሳይክልድ እንደ አንደኛው የሰስተነብል ፊኒሽንግ ማቴሪያል። ሌላው ማቴሪያል ደግሞ ሎው ቪኦሲ ወይንም ደግሞ ቮላታይል ኦርጋኒክ ኮምፖነንት ያላቸው ኮምፓውንድስ ያላቸው ፔንቶች አለመጠቀም ነው። እነዚህ ቪኦሲ ያላቸው ቅድም እንዳልኳቸው ኢንሄል የምናደርጋቸው ሳናስበው ለረጅም ጊዜ ባይ ዘ ዌይ ቪኦሲ ቀለሞች ላይ ብቻ ሳይሆን አሁን እዚህ ሀገር በጣም ብዙ የምንጠቀምበት የኢንዶር ወንትወል ካርፔቶች ፋብሪኮችም ውስጥ ስላለ ማለት ነው። እንደዚህ አይነት ኬሚካሎች እነሱን በምንመርጥበት ጊዜ በጣም በጣም መጠንቀቅ አለብን። ከዜሮ ኦር ቱ ሎ የሆኑትን አይነት ምርቶችን በመጠቀም አካባቢያችንን እንዳይበከል በማድረግ ሰስተነብል ዲዛይንን መጠቀም መፍጠር እንችላለን። ሌላው ኤነርጂ ኤፊሽንት ላይቲንግ ነው። ይህ አሁን ሀገራችን ውስጥ በየጊዜው መብራት ይጠፋብናል። ስለዚህ የመብራትን ውድነት ሁላችንም በደንብ እየገባን ነው። ስለዚህ አንደኛው የተፈጥሮ ብርሃንን እንዴት አድርገን ነው የምንጠቀምበት ነው። ሁለተኛው ደግሞ የአሁኑን ቴክኖሎጂዎችን በመጠቀም ምን አይነት ኤነርጂ ኤፊሽንሲ ላይቲንግ በኢንቴሪየር ዲዛይናችን ውስጥ ማካተት አለብን። አንደኛው ኤልኢዲ ላይት ነው። ኤልኢዲ ላይቶች ሌላ ጊዜ ከምናውቃቸው ከፍሎረሰንት እና ሌላ ኖርማል አምፖሎች የተለየ ኤነርጂን ሴቭ የሚያደርግ ፕሮዳክት ነው። ስለዚህ እነዚህም አይነት ፕሮዳክቶች መጠቀም ጥሩ ነው። ሁለተኛው ያው ናቹራል ላይትን አብረን ማሰብ ነው። መስኮታችንን በመጥፋት ሰፊ በማድረግ ረጅም በማድረግ የበለጠ ብርሃን ከውጭ እንዲገባልን በማድረግ ኤነርጂ ኤፊሽንት ላይቲንግን መጠቀም እንችላለን። ስለ ኢንዶር ኳሊቲ ቅድም በጣም አውጥተናል። ያው አሁንም መስኮቶች፣ በሮች ውስጡ ያሉትን ቬንቲሌሽኖች አሁንም እንደገና ከቴክኖሎጂ ጋር ሜካኒካል የሆኑ ዘዴዎችን በመጠቀም ካርቦን ዳይኦክሳይድን በማውጣት ኦክሲጅን በማስገባት ፍሬሽ ኤር ባለንበት ስፔስ ውስጥ እንዲዘዋወር በማድረግ የአየር ጥራትን መፍጠር አለብን። ይህ ፖሊሽንን እንዲቀንስ ያደርግልናል። ለነዋሪዎቹ ጥሩ አየር እንዲተነፍሱ ያደርግልናል። አለርጂ ቪኦሲ ያለበት አካባቢ ከሆነ ያም እንዲወጣ እና ሰርኩሌት እንዲያደርግ ያደርግልናል ማለት ነው። እና ያም ትልቁ ነገር ነው። ሌላ ደግሞ ፕላንቶች ናቸው። ፕላንቶች ያለ ብዙ ወጪ ኤር ፒውሪፋየርስ ናቸው። ስለዚህ በየቤታችን ውስጥ ሁላችንም አትክልቶች መትከል መለማመድ አለብን። አትክልቶቹን ደግሞ ስንንከባከባቸው የበለጠ ደስታ ይፈጥሩልናል። ደስታ ደግሞ ሁልጊዜ ሰውነታችን ውስጥ የሚያመነጨው የጤንነት ስሜት አለ። ስለዚህ ፕላንቶች እንደ አንደኛው የኤር ፒውሪፋየር አድርገን እንደ አንዱ ማቴሪያል የሰስተነብል ማቴሪያል አድርገን